አባይ ቲቪ የኢትዮጵያ ምርት አርዕስተ ዜና። ገዢው ፓርቲ ከአሸባሪዎች ባልተናነሰ ህዝብን ለአደጋ ያጋለጠ ነው ሲሉ ሶስት የፖለቲካ ፓርቲዎች ወቀሱ። የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል ሲል ገለጸ። ኢትዮጵያ የበርበራን ወደብን አልምቶ ለመጠቀም ዳግም ስምምነቷን ከሶማሌላንድ ጋር ማጽናቷ ተነገረ። ጤና ይስጥልን እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ አርብ ሐምሌ 1 ቀን 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደ መረጥናቸው ዜናዎች አልፋለሁ። ገዢው ፓርቲ ከአሸባሪዎች ባልተናነሰ ህዝብን ለአደጋ ያጋለጠ ነው ሲሉ ሶስት የፖለቲካ ፓርቲዎች ወቀሱ። መኢአድ፣ እናት ፓርቲና ኢሃፓ በወቅታዊ ሀገራዊ ጉዳዮች አስመልክቶ በዛሬው ዕለት ባወጡት የጋራ መግለጫ ደምስሰነዋል ከሚል መግለጫ በዘለለ የዜጎችን ደህንነት መጠበቅ አልቻሉም ያሉት ገዢውን ብልጽግና ፓርቲ ከአሸባሪነት ባልተናነሰ ህዝብን ለአደጋ ያጋለጠ ነው ሲሉ ወቀሳ አቅርበዋል። አያይዘውም መንግስት በሚሰጣቸው የማዘናጊያ መግለጫዎች በተለይ የአማራው ማህበረሰብ ላይ የሚደርሰው የዘር ፍጅት በዓለም አቀፍ ማህበረሰብ ትኩረት እንዳይሰጠው እያደረጉ ነው ሲሉ ፓርቲዎቹ ከሰዋል። ዳሩሰላም ተሾመ ተጨማሪውን ይዛለች። ከሰሞኑ የአማራ ብሔር ተወላጆች ላይ በኦሮሚያ ክልል በምዕራብና በቄለም ወለጋ ዞኖች እየተፈጸመውን የጅምላ ጭፍጨፋ ጨምሮ በተለያዩ የሀገሪቱ አካባቢዎች እየተፈጸሙ ላሉ ጥቃቶች መንግስት ህግ ማስከበርና ዜጎችን መጠበቅ አልቻለም የሚሉ ተደጋጋሚ ወቀሳዎች ሲቀርቡ ይስተዋላል። ታዲያ ወቅታዊ ሀገራዊ ጉዳዮችን አስመልክቶ በዛሬው ዕለት የጋራ መግለጫ ያወጡት እናት፣ መኢአድና ኢሃፓ ፓርቲዎች ደምስሰነዋል ከሚል መግለጫ በዘለለ የዜጎችን ደህንነት መጠበቅ አልቻለም ያሉት ገዢው ፓርቲ ከአሸባሪዎች ባልተናነሰ ህዝብን ለአደጋ እያጋለጠ ነው ሲሉ ወቅሰዋል። ፓርቲዎቹ በመግለጫቸው ኦነግ ሸኔ አንድ እግሩን አዲስ አበባ፣ አንድ እግሩን ምዕራብ ኦሮሚያ ጫካዎች ውስጥ በማድረግ ከኦሮሚያ ክልል በተጨማሪ በአማራ፣ በቤንሻንጉል፣ በጋምቤላና ሲዳማ ክልሎች የመንግስትን ቸልተኝነት ተጠቅሞ የሚፈጽመውን አሰቃቂ ግድያ ቀጥሏል ብለዋል። መንግስት በቡድኑ የተያዘ አካባቢ የለም፣ ቡድኑ ስጋት መሆን የሚያስችል አቅም የለውም በሚል በሚሰጣቸው የማዘናጊያ መግለጫዎች በተለይ በአማራው ላይ የሚደርሰው የዘር ፍጅት እንዳይወገዝ በዓለም አቀፉ ማህበረሰብ ትኩረት እንዳይሰጠው እያደረገ ነው ብለዋል። ፓርቲዎቹ በመግለጫቸው ገዢው ፓርቲ በኦሮሚያ ክልል ባለው መዋቅር የሽብር ቡድኑን በመደገፍ የዘር ፍጅቱ ሀገር አቀፍም ሆነ ዓለም አቀፋዊ ትኩረት እንዳያገኝ በማዘናጋት አጀንዳ በማስቀየር የአካባቢው ማህበረሰብ ራሱን የሚከላከልበትን ሁኔታ በመንፈግ ለጥቃት በማጋለጥ ተፈጽሟል ላሉት የዘር ፍጅት ወንጀል ተጠያቂ ነው ብለዋል። የአማራ ብሔር ላይ እየተፈጸመ ያለውን ዓለም አቀፍ ወንጀል ለማስቆምና ፍጅቱ በገለልተኛ አካል ተጣርቶ ጥፋተኞች ለህግ እንዲቀርቡ ሁሉም ኢትዮጵያዊ ድርጊቱን ለዓለም አቀፉ ማህበረሰብ እንዲያሳውቅ ጥሪ አቅርበዋል። ፓርቲዎቹ አክለውም መንግስት በአካባቢው የአስቸኳይ ጊዜ አዋጅ በማወጅ አካባቢውን የመከላከያ ኃይሉ ብቻ እንዲቆጣጠረው እንዲያደርግ እንዲሁም ለጥቃት የተጋለጠው ማህበረሰብ ራሱን ከእልቂት እንዲያተርፍ በልዩ ሁኔታ እንዲያደራጃቸውና እንዲያስታጥቃቸው ሲል ጠይቀዋል። በአጭር ጊዜ ውስጥ በየትኛውም የስልጣን እርከን ያሉ ይህን ድርጊት የፈጸሙና ያስፈጸሙ አካላትን ለፍርድ የማያቀርብ ለዜጎች ደህንነትም ዋስትና የማይሰጥ ከሆነ መላው ኢትዮጵያውያንን በማሳተፍ ምን እንደሆኑ ያልገለጿቸውን ሌሎች የሰላም አማራጮችንም እንከተላለን ብለዋል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ የማህበረሰብ አንቂዎች፣ የሲቪክ ማህበራት፣ የፖለቲካ ፓርቲዎች እየተፈጸመ ያለውን ጭፍጨፋ በስሙ የአማራው ዘር ፍጅት ብሎ በመጥራት በግልጽ እንዲያወግዙና በውጭ ሀገር የሚኖሩ ኢትዮጵያውያን የዘር ፍጅቱን ለዓለም በማሳወቅ በኩል የማይተካ ሚናቸውን እንዲወጡ ፓርቲዎቹ ጥሪ አቅርበዋል። ህዝቡ በቅርቡ በወለጋ በቤንሻንጉልና ጋምቤላ ለተጨፈጨፉ ሰዎች የፊታችን ሰኞ በህሊና ጸሎትና በሌሎች ስነስርዓቶች ሀዘኑን እንዲገልጽ እናት ፓርቲ፣ መኢአድና ኢሃፓ ፓርቲዎች በዛሬው ዕለት ባወጡት የጋራ መግለጫ ጥሪ አቅርበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል ሲል ገለጸ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የመጀመሪያውን አመታዊ ሪፖርቱን አስመልክቶ በዛሬው ዕለት ለጋዜጠኞች በሰጠው መግለጫ ባለፉት 12 ወራት በመንግስት የጸጥታ አካላትና በታጣቂ ቡድኖች በርካታ የሰብአዊ መብቶች ጥሰቶች መፈጸማቸውን ገልጾ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል ብሏል። ኮሚሽኑ አክለውም በሰሜኑ ጦርነት በተወሰዱ እርምጃዎች በመቶ ሺዎች የሚቆጠሩ ሰዎች ከፍርድ ውጪ መገደላቸውን ገልጿል። ሰላማዊት ወንደሰን ተጨማሪ ይዛለች። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የ2014 ዓመተ ምህረት የመጀመሪያው አመታዊ ሪፖርቱን ለጋዜጠኞች በዛሬው ዕለት አቅርቧል። በዚህ አመታዊ ሪፖርቱም በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል ሲል ገልጿል። ኮሚሽኑ በሪፖርቱ ባለፉት 12 ወራት በመንግስት የጸጥታ አካላትና በታጣቂ ቡድን ኃይሎች በርካታ የሰው ልጅ ሰብአዊ መብት ጥሰቶች ተፈጽመዋል ያለ ሲሆን በሰሜኑ ጦርነት የጦርነቱ ተሳታፊዎች ተገቢው ጥንቃቄ ሳይደረግላቸውና ሆን ተብሎ በተወሰዱ እርምጃዎች በመቶዎች የሚቆጠሩ ሰዎች ከፍርድ ውጪ ተገለዋል ሲል አብራርቷል። ባለፉት 12 ወራት በህይወት የመኖር መብት እጅግ የከፋ አደጋ ውስጥ እንደወደቀ ቀጥሏል። በመንግስት የጸጥታ አካላትና ከመንግስት ውጭ በሆኑ የታጠቁ ኃይሎችና ቡድኖች በርካታ ጥሰቶች ተፈጽመዋል። በተለይም በትግራይ ክልል የተጀመረው ጦርነት ከሐምሌ ወር 2013 ዓ.ም ጀምሮ ወደ አፋርና አማራ ክልል መስፋፋቱን ተከትሎ የጦርነቱ ተሳታፊ ወገኖች ተገቢውን ጥንቃቄ ባለማድረጋቸው፣ የመለየት መርህን ባለመከተላቸውና ያልተመጣጠነ ጥቃት በመፈጸማቸው እንዲሁም በጦርነቱ ተሳታፊ በነበሩ በሁሉም ኃይሎች ሆነ ተብሎ በተወሰዱ እርምጃዎች በብዙ መቶዎች የሚቆጠሩ ሲቪል ሰዎች ተገድለዋል። ግድያው ሴቶችን፣ ህፃናትን፣ አረጋውያንና አካል ጉዳተኞችንም በተለይም የአእምሮ ህሙማንን ያለባቸውን ሰዎች ይጨምራል። በኦሮሚያ ክልል በተለይ በወለጋ ዞኖች የኦነግ ሸኔ ታጣቂ ቡድን በተደጋጋሚ በፈጸመው ጥቃት ህፃናትና ሴቶችን ጨምሮ በብዙ መቶዎች የሚቆጠሩ ነዋሪዎች በግፍና በጭካኔ ተጨፍጭፈዋል። በሪፖርቱ በዝርዝር እንደተመለከተው በሁሉም ክልሎች በሚባል ደረጃ በተከሰቱ ልዩ ልዩ ግጭቶች፣ የታጠቁ ቡድኖች ጥቃቶችና የመንግስት እርምጃዎች የመንግስት የጸጥታ አባሎችና ሰራተኞችን ጨምሮ እጅግ ብዙ የየአካባቢው ነዋሪዎች ተገድለዋል። በተማረኩ የኢትዮጵያ መከላከያ ሰራዊት፣ የኤርትራ ሰራዊትና የህወሓት ኃይሎች ላይ ማሰቃየትና ኢሰብአዊ አያያዝ ተፈጽሟል ያለው የኮሚሽኑ ሪፖርት በኢትዮጵያ ባለፉት 12 ወራት ሰዎች በዘፈቀደ መታሰራቸውንና ተገደው እንዲሰወሩ መደረጋቸውንም አትቷል። ቀደ እና ህገወጥ እስር፣ ጠለፋና አስገድዶ መሰወርን ችግሮች የሚመለከት ነው። በተለይ አሁንም በድጋሚ የሰሜን ጦርነት በተካሄደባቸው አካባቢዎች በጦርነቱ ተሳታፊ የነበሩ ሁሉም ኃይሎች ዓለም አቀፍ የሰብአዊ መብቶችና የሰብአዊነት ህጎችና ድንጋጌዎችን በሚጥስ መልኩ በሲቪል ሰዎች ላይ የዘፈቀደ እስር፣ ጠለፋና በማስገደድ የመሰወር ተግባር ፈጽመዋል። እንዲሁም በሪፖርቱ በተሸፈነው ዓመት በስራ ላይ ከነበረው የአስቸኳይ ጊዜ አዋጅ ጋር ተያይዞ በበርካታ የአገሪቱ አካባቢዎች የዘፈቀደ እስራት፣ ያለ ፍርድ ቤት ትዕዛዝ ማሰር፣ አስገድዶ መሰወር፣ የቤተሰብና የህግ ባለሙያ ጉብኝት መከልከል፣ እንዲሁም ምርመራ ሳይጀመር በተራዘመ የቅድመ ክስ ስርዓት ማቆየት በሰፊው ተስተውሏል። በአስቸኳይ ጊዜ አዋጁ ወቅት ይሄ አስቸኳይ ጊዜ አዋጁ እንደምታስታውሱት ከጥቅምት 23 እስከ የካቲት 8 ቀን ድረስ ነበር የቆየው። የጥብቅ አስፈላጊነት፣ የተመጣጣኝነትና ከመድሎ ነፃ የመሆን መርሆችን በመጣስ ብሔርን መሰረት ያደረገ መጠነ ሰፊ የዘፈቀደ እስር ተፈጽሟል። ከአስቸኳይ ጊዜ አዋጅ መነሳት በኋላም ቢሆን ብዙ ሰዎች ፍርድ ቤት ሳይቀርቡ በእስር ቆይተዋል። እንዲሁም ደግሞ ከሰኔ ወር 2013 ዓ.ም ጀምሮ ህዝባዊ ወያኔ ሓርነት ትግራይ የትግራይ ክልልን ማስተዳደር ከጀመረ በኋላ በክልሉ የአስቸኳይ ጊዜ አዋጅና ደንብ በማውጣት ክልሉን በአስቸኳይ ጊዜ ሁኔታ እያስተዳደረ ሲሆን አዋጁ የሰዎች መብቶችን በከፍተኛ ሁኔታ የገደበና ከኢትዮጵያ ህገ መንግስትና የወንጀል ህግ ጋር የሚጣረስ ነው። በአዋጁ መሰረት ከፌዴራል መንግስት ጋር የሚደረግ የስራ ግንኙነትን ጭምር በወንጀል የሚያስጠይቅ፣ ወላጆች በግዳጅ ልጆቻቸውን የህወሓትን ሰራዊት እንዲቀላቀሉ የሚያስገድድ በመሆኑ ይህንን በማይፈጽሙ ሰዎች ላይ ከፍተኛ የሆነ እንግልትና እስር እየተፈጸመባቸው ይገኛል።
ከሐምሌ 2013 ዓ.ም እስከ ግንቦት 2014 ዓ.ም ድረስ 39 የሚዲያ ሰራተኞች በቁጥጥር ስር መዋላቸውን ኢሰመኮ በሪፖርቱ የጠቀሰ ሲሆን ከነዚህ መካከል 15 የሚዲያ ሰራተኞች በህወሓት አመራሮች በክልሉ የታሰሩ መሆናቸውንም በሪፖርቱ አመልክቷል። በአሁኑ ወቅት በኢትዮጵያ በሚሊዮኖች የሚቆጠሩ ዜጎች በግጭትና በተፈጥሯዊ አደጋ ምክንያት ከቀያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች ተጠልለው በችግር ውስጥ ይገኛሉ ሲልም ኢሰመኮ በሪፖርቱ ጨምሮ ገልጿል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፈውን የአውደ ዜና መረጃችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ሰላማዊት ወንደሰንና ዳሩ ሰላም ተሾመ መረጃዎቹን እንደሚከተል ያቀርቡታል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአረፋ በዓልን አስመልክቶ የእንኳን አደረሳችሁ መልእክት አስተላለፈ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን ሲሉ መልእክታቸውን አስተላልፈዋል። ሁላችሁም እንደምታውቁት የእስልምና ሃይማኖት እንደሚያስተምረው የአረፋን በዓል ስናከብር የተቸገሩ ወገኖቻችንን በማብላት፣ የታረዙትን በማልበስ፣ የተጠሙትን በማጠጣት የደስታውና የበዓሉ ተካፋይ እንዲሆኑ በማገዝ በቤተሰብና በጎረቤት ደረጃ በመተዋወስ መደጋገፍ ይገባል ሲሉም መልእክታቸውን አስተላልፈዋል። ሙስሊሞች ይህንን በዓል ስናከብር ከምንጊዜው በላይ ስለ ሀገራችን ሰላምና ስለ ህዝባችን አንድነት የምንጨነቅበትና አላህን የምንለምንበት ወቅት መሆን አለበት ሲሉም ገልጸዋል። በተመሳሳይ የኢትዮጵያ ፌዴራል ፖሊስ የአረፋ በዓልን አስመልክቶ የፌዴራልና የክልል ፖሊስ ኃይሎች ከክልል ጸጥታ ደህንነት አካላት ጋር በመቀዳጀት በዓሉ በመላው ሀገሪቱ በሰላም እንዲከበር ዝግጅት ማድረጉን ያስታወቀ ሲሆን የእስልምና እምነት ተከታዮች በዓሉ በሰላም እንዲከበር ከጸጥታ አካላት ጎን በመቆም የበኩላቸው እንዲወጡ አሳስቧል። የዋጋ ጭማሪ ተደረገበት አትክልትና ፍራፍሬ ለጅቡቲ ብቻ ቀድሞ በነበረው ዋጋ እንዲሸጥ ተወሰነ። የግብርና ሚኒስቴር ጅቡቲና ሶማሌን ጨምሮ በብዛት ወደ ጎረቤት ሀገራትና ወደ መካከለኛው ምስራቅ ኤክስፖርት የሚደረጉ የአትክልትና ፍራፍሬ ዝቅተኛ የመሸጫ ዋጋ ወለል ላይ ጭማሪ እንዲደረግ ከወራት በፊት ለኢትዮጵያ ብሔራዊ ባንክ ማስታወቁን ተከትሎ ከጅቡቲ መንግስት ቅሬታ ማስተናገዱ አይዘነጋም። ይህንን ተከትሎ የዋጋ ጭማሪ ተደረገበት አትክልትና ፍራፍሬ ለጅቡቲ ብቻ ቀድሞ በነበረው ዋጋ እንዲቀጥል ሁለቱ ሀገራት መስማማታቸውን በጅቡቲ የኢትዮጵያ ኤምባሲ አስታውቋል። ስምምነቱ የተደረሰው የኢትዮጵያ መንግስት ልዑክ በጅቡቲ ለሁለት ቀናት ባደረገው ይፋዊ ጉብኝት ሲሆን ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት እስማኤል ኦማር ጊሊ ቀደም ሲል ባደረጉት ውይይት ላይ በተስማሙት መሰረት ነውም ተብሏል። በገንዘብ ሚኒስትሩ አህመድ ሺዴ የተመራ የመንግስት ልዑክ ለአርባ ዓመታት ሲሰራበት የቆየው ወደ ጅቡቲ የሚላከውን የጫት ምርት ታሪፍ ከፍ ለማድረግ የጅቡቲ አስመጪዎች የጫት ምርት የውጭ ሽያጭ ውል ምዝገባ መፈጸም ሳይጠበቅባቸው ምርቱን ማስገባት እንዲችሉ መስማማታቸውም ነው የተገለጸው። የባህር አገልግሎት ክፍያዎች በሁለቱ ሀገራት መንግስታት በጋራ ምክክር ተደርጎበት ውሳኔ ላይ እስኪደረስ ማስተካከያው ሳይደረግ በነበረው ዋጋ እንዲቀጥል ከስምምነት መደረሱንም ከኤምባሲው ያገኘነው መረጃ ያመለክታል። የሲሚንቶ ግብይትና ስርጭት መመሪያን በሚጥሱ አካላት ላይ እርምጃ እንደሚወስድ ሚኒስቴሩ አስጠነቀቀ። የሲሚንቶ ግብይትና ስርጭት መመሪያን በሚጥሱ አካላት ላይ ህጋዊ እርምጃ እንደሚወስድ የንግድና ቀጠናዊ ትስስር ሚኒስቴር አስጠንቅቋል። የሲሚንቶ አቅርቦትና ፍላጎት ባለመመጣጠኑ ምክንያት ዋጋው እየናረና ስርጭቱ ባልተገባ መንገድ እየተከናወነ መቆየቱን ያነሳው ሚኒስቴሩ የፋብሪካዎች ከአቅም በታች ማምረትና የግንባታው ዘርፍ ማደጉን ተከትሎ የሲሚንቶ ፍላጎት መጨመር ለአቅርቦትና ፍላጎቱ አለመጣጣም ምክንያት መሆኑን ገልጿል። ለዚህም ሚኒስቴሩ የሲሚንቶ አቅርቦትን ጨምሮ ግብይቱ በትክክለኛው የነጻ ገበያ እስከሚመራ ድረስ ሲሚንቶ በአግባቡ ለተጠቃሚው እንዲደርስ የሚያስችል መመሪያ አዘጋጅቶ ተግባራዊ መደረጉን ገልጿል። ከሰኔ 17 ቀን 2014 ዓ.ም ጀምሮ ተግባር ላይ የዋለው መመሪያው የመንግስት ግንባታ ፕሮጀክቶች ቅድሚያ ተሰጥቷቸው ሲሚንቶ እንዲያገኙ የሚፈቅድ መሆኑንም ከሚኒስቴሩ የተገኘው መረጃ ያመለክታል። መመሪያው የሲሚንቶ አምራቾች፣ የግንባታ ፕሮጀክቶች፣ የንግድና ቀጠናዊ ትስስር ሚኒስቴር እንዲሁም የክልሎችና ከተማ አስተዳደሮችን ተግባርና ኃላፊነቶችን ያካተተ ሲሆን መመሪያውን በሚጣረሱ አካላት ላይ ህጋዊ እርምጃዎች እንደሚወሰድም ነው ሚኒስቴሩ ያስጠነቀቀው። የጫት የወጭ ምርት ሽያጭ ውል አፈጻጸም ላልተወሰነ ጊዜ ተቋረጠ። የጫት የወጭ ምርት ሽያጭ ውል አፈጻጸም ላልተወሰነ ጊዜ መቋረጡን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስትሩ ጉዳዩን አስመልክቶ ባወጣው መግለጫ
ኢትዮጵያ ለውጭ ገበያ ከመታቀርባቸው ዋና ዋና የግብርና ምርቶች አንዱ የጫት ምርት መሆኑን አስቷል። ይሁን እንጂ ከዘርፉ የሚገኘው የውጭ ምንዛሬ ገቢ ግኝት ከሀገሪቱ ኢኮኖሚ እድገት የሚያበረክተው አስተዋጽኦ ከፍተኛ ቢሆንም በጫት ምርት የላኪነት የንግድ ስራ ፍቃድ አተገባበር፣ በጫት ምርት ውል አግባብና አፈጻጸም፣ በመላኪያ ፍቃድ አሰጣጥና በጫት ምርት የውጭ ምንዛሬ ክፍያ አፈጻጸም ችግሮች የሚታዩበት በመሆኑ ከዘርፉ ማግኘት የሚገባትን ገቢ እያጣች መሆኑን አመልክቷል። ስለሆነም በውል ምዝገባ አፈጻጸም ስርዓት ላይ ያሉ ችግሮችን በማስተካከል በቋሚነት የአሰራር ስርዓት መዘርጋት እስከሚቻል ድረስ ላልተወሰነ ጊዜ የጫት የውል ምርት ምዝገባ መቋረጡን ከሚኒስቴሩ ያገኘነው መረጃ ያመለክታል። ኢትዮጵያ የበርበራን ወደብን አልምቶ ለመጠቀም ዳግም ስምምነቷን ከሶማሌላንድ ጋር ማጽናቷ ተነገረ። ኢትዮጵያ የሶማሌላንድ በርበራ ወደብን አልምቶ የመጠቀም መብቷ እንደማይነካባት በትራንስፖርትና ሎጂስቲክስ ሚኒስቴር ወይዘሮ ዳግማዊት ሞገስና በአምባሳደር ሬድዋን ሁሴን የተመራው የኢትዮጵያ መንግስት ልዑክ በሃርጌሳ ተቀብለው ያነጋገሩት የሀገሪቱ ፕሬዝዳንት ሙሴ ቢሂ አብዲ መናገራቸው ተሰምቷል። ፕሬዝዳንታዊ የእራት ግብዣ የተደረገለት የኢትዮጵያ ልዑክ ስምምነቱ ባለበት እንዲቀጥል ማስተማመኛ ተሰጥቷል ሲሉ የሀገሪቱ መገናኛ ብዙሃን ዘግበዋል። ኃይለማርያም ተገኝ ዝርዝሩን ይዟል። ኢትዮጵያ ለሶማሊላንድ የበርበራ ወደብ ግንባታ የተቀመጠውን የገንዘብ መዋጮ ባለመክፈሏ በወደቡ ላይ የነበራትን 19% ድርሻ ማጣቷን የሀገሪቱ የገንዘብ ሚኒስትር መናገራቸውን ተከትሎ ኢትዮጵያ ጉዳዩን ማስተባበሏ ይታወሳል። ዛሬ በሶማሊላንድ መገናኛ ብዙሃን በተሰራጨው ዘገባ ደግሞ ኢትዮጵያ ቀደም ሲል የበርበራ ወደብን አልምቶ የመጠቀም መብቷ እንደማይነካባት በሶማሊላንድ ፕሬዝዳንት በኩል መረጋገጡ ይፋ ተደርጓል። ከትናንት በስቲያ ወደ ሶማሊላንድ ሃርጌሳ ያቀናው በትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስና በአምባሳደር ሬድዋን ሁሴን የተመራው የኢትዮጵያ መንግስት ልዑክ ከሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዲ ጋር መነጋገሩን የሶማሊላንድ ብሔራዊ ጣቢያ ዘግቧል። ኢትዮጵያ የበርበራን ወደብ ለማልማት ከሶማሊላንድና ከዲፒ ወርልድ ኩባንያ ጋር የጋራ ስምምነት እንደነበራት የሚታወቅ ሲሆን በዚህ ስምምነት 19% የወደቡን ድርሻ የምትይዝ ሲሆን ባለፈው ወር ክፍያ ባለማጠናቀቋ ድርሻዋ ተነጥቋል ሲሉ የሶማሊላንድ የገንዘብ ሚኒስትር መናገራቸው ይታወሳል። ይህን የተናገሩት የገንዘብ ሚኒስትር ጭምር በተገኙበት ፕሬዝዳንታዊ የእራት ግብዣ የተደረገለት የኢትዮጵያ ልዑክ ስምምነቱ ባለበት እንደሚቀጥል ማስተማመኛ ተሰጥቶታል የተባለው ስምምነቱን ወደ ውል እንደሚቀየር የምስራብ ሬዲዮ መጽሔት ለጉዳዩ ቅርበት ካላቸውና የድርድሩን ሂደት ከሚሳተፉ የመንግስት ሹም መረጃ አግኝቻለሁ ሲልም አስነብቧል። ከዚሁ ጋር በተያያዘ የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ አምባሳደር ሬድዋን ሁሴንና ፕሬዝዳንት ሙሴ ቢሂ አብዲ በሁለቱ ሀገሮች የንግድ እንቅስቃሴና የበርበራ ወደብን በተመለከቱ ጉዳዮች ላይ የጋራ መግባቢያ ስምምነት ተፈራርመዋል። ኢትዮጵያ በወደቡ የ19% ድርሻ ማግኘቷን ተከትሎ መርከብ ማሰማራት ጀምራ እንደነበርና ጊቤ የተባለችው የጭነት መርከብ ከወደቡ ደርሳ ጭነት ማራገፏን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አስታውቆ እንደነበር ይታወሳል። የወደቡ የመጀመሪያ ዙር ማስፋፊያ የኮንቴነር ተርሚናል የኢትዮጵያ መንግስት ከፍተኛ ባለስልጣናት፣ የሶማሊላንድ ፕሬዝዳንት ሙሴ ቢሂና የዲፒ ወርልድ ኩባንያ ዳይሬክተር ሱልጣን ቢን ሱሌይማን በተገኙበት ከወራት በፊት ተመርቆ በይፋ ስራ መጀመሩም የሚታወስ ነው። ኢትዮጵያ ወጪና ገቢ እቃዎቿን ከምታጓጉዝበት ጅቡቲ ወደብ ባለፈ አማራጭ ወደቦችን በማማተር ላይ እንደምትገኝ የተገለጸም ሲሆን የበርበራ ወደብን በአማራጭነት ለመጠቀም ፍላጎት አሳይታለች። የወደቡ 51% ድርሻ በአረብ ኤምሬቱ ዓለም አቀፍ የሎጂስቲክስ ተቋም ዲፒ ወርልድ እንዲሁም 30% ደግሞ በባለቤቷ ሶማሊላንድ የተያዘ ሲሆን ቀሪው 19% ድርሻም የኢትዮጵያ መሆኑ ይታወቃል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። አሁንም አብራችሁን ቆዩ።
1204 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ 1204 ኢትዮጵያውያንን ወደ ሀገራቸው መመለሳቸው ተገልጿል። ከተመላሾቹም 728 ወንዶች፣ 169 ህጻናትና 307 ሴቶች ናቸው ተብሏል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ ተደርጓል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራም ቁጥራቸው 48612 ኢትዮጵያውያንን መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። የጆርጅ ፍሎይድ ገዳይ ተጨማሪ 21 ዓመት እስራት ተፈረደበት። በአሜሪካ ሚኒያፖሊስ ግዛት ከሁለት ዓመት በፊት ጥቁር አሜሪካዊው ጆርጅ ፍሎይድ ዴሪክ ሼቭን በተሰኘ ፖሊስ በአሰቃቂ ሁኔታ መገደሉ ይታወሳል። በወቅቱ ሁኔታው በመላው ዓለም ተቃውሞን ያስተናገደ ሲሆን በወቅቱ የአሜሪካ ፕሬዝዳንት የነበሩትን የዶናልድ ትራምፕ አስተዳደርን አስተችቷል። ፍሎይድ አንገት ላይ በጉልበት በመቆም ድርጊቱን የፈጸመው የ49 ዓመቱ ዴሪክ ሾቪን የተሰኘ ፖሊስ በእስር ላይ የቆየ ሲሆን ባሳለፍነው ታህሳስ ላይ የ25 ዓመት እስር ተፈርዶበት ነበር። በቀጠለው ተጨማሪ ክስም በፖሊሱ ላይ ተጨማሪ የ21 ዓመት እስር እንደተላለፈበት ሮይተርስ ዘግቧል። በዚህም ፖሊሱ በአጠቃላይ 46 ዓመት እስር እንደተላለፈበት ዘገባው አመልክቷል። የጃፓን የቀድሞ ጠቅላይ ሚኒስትር በጥይት ተመተው ህይወታቸው አለፈ። ሺንዞ አቤ በምዕራብ የአገሪቱ ክፍል ናራ ተብላ በምትጠራ ከተማ በተሰናዳ አንድ የፖለቲካ መድረክ ላይ ንግግር በማድረግ ላይ ያሉ ከኋላ በተተኮሰባቸው ጥይት ተመተው ሕክምና ቢደረግላቸውም ህይወታቸውን ማትረፍ ሳይቻል መቅረቱ ተገልጿል። በሺንዞ አቤ ላይ ጥይት የተኮሰው ግለሰብም በፖሊስ ተይዞ ምርመራ እየተደረገበት እንደሆነ ተገልጿል። ሺንዞ አቤ በፈረንጆቹ መስከረም 2020 ላይ በጤና እክል ምክንያት ከጠቅላይ ሚኒስትር የስልጣን መንበር የለቀቁ ሲሆን በጃፓን የስልጣን ታሪክ ሀገሪቱን ለረጅም ጊዜ ያገለገሉ ቀዳሚ ሰው ናቸው። በቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ ላይ የደረሰውን የግድያ ሙከራ ተከትሎ ኢትዮጵያን ጨምሮ የበርካታ ሀገራት መሪዎች ሀዘናቸውን በመግለጽ ይገኛሉ። የፌዴራል ውጭ ጉዳይ ሚኒስትር በጃፓኑ የቀድሞ ጠቅላይ ሚኒስትር አሳዛኝ አሟሟት የተሰማውን ጥልቅ ሀዘን የገለጸ ሲሆን ለህልፈተ ህይወታቸው ምክንያት የሆነውን አሳዛኝ ድርጊትም በጽኑ አውግዟል። የአፍሪካ ጃፓን የሁለትዮሽ ግንኙነት ይበልጥ እንዲጠናከር የጎላ ሚና የተጫወቱ መሪ እንደነበሩ የሚያስታወሰ ሲሆን ለጃፓን ህዝብ፣ ለወዳጆቻቸው፣ ለጃፓን የውጭ ጉዳይ ሚኒስትርና ለሟች ቤተሰቦች መጽናናት መመኘቱን ከሚኒስትሩ ያገኘነው መረጃ ያመለክታል። ሰርጌይ ላቭሮቭ የቡድን 20 አባል ሀገራት የውጭ ሚኒስትሮች ስብሰባን ረግጠው ወጡ። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የቡድን 20 አባል ሀገራት የውጭ ሚኒስትሮች ስብሰባን ረግጠው መውጣታቸው ተገልጿል። ላቭሮቭ በኢንዶኔዥያ በመካሄድ ላይ ያለውን ስብሰባ ረግጠው የወጡት ሩሲያ ዩክሬንን ወራለች ያሉ የአሜሪካና የሌሎች ሀገራት የውጭ ጉዳይ ሚኒስትሮች በዝግ ባደረጉት ስብሰባ ድርጊቱን ክፉኛ በማውገዝ በሩሲያ ላይ የትችት ናዳዎችን በመሰንዘራቸው ነው። በስብሰባው የዛሬ ጠዋት መርሃ ግብር ላይ የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ ሩሲያን ማውገዛቸውም ተነግሯል። የውጭ ጉዳይ ሚኒስትሩ ምዕራባውያን አጋሮቻችን በስብሰባው ስለ ምጣኔ ሀብታዊ ጉዳዮች ማውራታቸውን ትተው ሩሲያን ማውገዝ ላይ ተጠምደዋል ሲሉ ተናግረዋል። ብሊንከን ያገዳችሁት ስንዴና ሌሎችም የእህል ምርቶች እኮ የእናንተ አይደሉም ሲሉ የሩሲያ አጋር ሀገራት የዩክሬንን የግብርና ምርቶች ከማገድ እንዲቆጠቡ ጠይቀዋል። ሆኖም ሩሲያ በስንዴና በሌሎችም የእህል ምርቶች ጉዳይ ላይ ከዩክሬንና ከቱርክ ጋር ለመደራደር ዝግጁ መሆኗን ገልጻለች። የተወደዳችሁ ውድ ተመልካቾቻችን የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አላዳሃ አረፋ በዓል በሰላም አደረሳችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።